በመጀመሪያ ለተማሪዎች ስምሽን በማስተዋወቅ እንጀምር። እሺ፣ ወይናብ ሰለሞን እባላለሁ። ኦኬ። የናቹራል ሶሻል፣ ያው ለተማሪዎች ግልጽ እንዲሆን ይሄ ምን ተማሪ ነበርሽ? የምን ተማሪ ነበርሽ? የናቹራል ወይስ የሶሻል? ሶሻል ተማሪ ነበርኩና ከሶሻል ከሀገር አቀፍ አንደኛ ወጥቻለሁ። በጣም ደስ ይላል። በጊዜው አጋጣሚ እንኳን ደስ አለሽ። ስንት ነበር ውጤት ያመጣሽው? 538 የሚገርም ውጤት ነው። እንኳን ደስ አለሽ ነው ብለው በድጋሚ። እንዳጠቃላይ ለተማሪዎች እኛ ቃል የገባነው ነገር ነበር፣ ከናቹራል አንደኛ ከአንደኛ የወጣ ወይም ትልቅ ውጤት ያስመዘገበ፣ ከሶሻል ደግሞ ትልቅ ውጤት ያስመዘገበ ብለን ነበር። ከናቹራል ሲፈን ተክሎ ተሸልማለች 10 ሲሆን፣ ከሶሻል ደግሞ አንቺ ነሽ ተሸላሚ የምትሆኚው ማለት ነው። አመሰግናለሁ። በጣም አሪፍ። አሁን ከሶሻል ሳይንስ ላይ ከፍተኛ ውጤት ነው ያመጣሽው። እንዴት እንዳመጣሽ ነው ያንን ልምድ ለተማሪዎች የምታካፊው? ከ9ኛ እስከ 12ኛ ክፍል ነው የተፈተናችሁት። እንዴት ነበረ ስታጠኝ የነበረው? እያንዳንዱን ሳብጀክት ስታጠኝበት የነበረውን ቴክኒክ ዲቴል ለምንፈልገው ማለት ነው። ሂስትሪ፣ ጂኦግራፊ፣ ማስም አለ እናንተ ላይ፣ ኢኮኖሚክስ፣ እንግሊሽ፣ ኤስኤቲ፣ እነዚህን እስኪ ዲቴል አብራሪላቸው ስትጠቀም የነበረው ቴክኒኮች። እሺ፣ ከዛ በፊት የክላሱን ልናገር። እሺ እሺ። የክላሱ ከያው ከዘጠኝ ጀምሮ ነው ኢምፖርታንት የሆነ ለማትሪክ አይደለ? ያ ዘጠነኛ ክፍል የኮሮና ሰሞን ነበረና በቃ ማንም ማያጠና ምናምን በጣም የቀለድንበት አመት ነው ዘጠነኛ ክፍል ማለት። ከዛ ለዛ ዘጠነኛ ክፍል ሳጠናው አጠናለሁ እኮ ግን ሳጠናው ሽምደዳ ነው በቃ። ልክ ፈተና ሲደርስ ሽምደዳ አድርጌ ይገባና ከዛ ትንሽ ከወጣ በኋላ ትንሽ ቀናት ይረሳል። በዛ ዘጠኝ ነው ያጠናት። ከዛ ክላስ ውስጥም አላዳምጥም ነበረ ምናምን። አስራ ክፍል ኮምፒቲሽን በጣም ጨመረ። እኔ አስራ ክፍል መጀመሪያ ላይ እንትን የሚሆን መስሎኝ ነበረ፣ እንደ ዘጠኝ የሚሆን መስሎኝ በቃ ፈታ ብዬ ሆና ፈተና ሲደርስ ያጠናው ምናምን አይነት ነበር አጠናኔ። ከዛ ሳየው በቃ በአንዴ ብዙ ሰዎች በለጡ ምናምን፣ በጣም ኮምፒቲሽን ነበረ። የዛኔ በጣም እልህ ያዘኝ እና ይህንማ ቀይራለሁ ብዬ በስርዓት ማጥናት ጀመርኩኝ ምናምን፣ ሁሉም ነገር አንድ ሽታ ማድረግ ጀመርኩኝ። የዛኔ ደግሞ ፊዚክስ ምናምን ነበር አልወድም ብዙ ምን እና ግን በቃ የቻልኩትን እያረኩኝ ምናምን ነገር አስር በደንብ ተማርኩ። አስራ አንድም ኮምፒቲሽኑ እንደዚሁ ነበረ። አስራ አንድም በደንብ ተማርኩኝ። ከዛ 12ም ኦፍኮርስ በደንብ የተማርኩት። ለዛ ከክላስ ማወቅ ያለባችሁ ነገር ክላስ ውስጥ አዳምጡ ማለት ትምህርት ቤት መሄዳችን ካልቀረ ሙሉ ቀን እዛ አሳልፈን ሰዓት መግደላችን ካልቀረ ልንማርበት ይሻላል አይደለም? ያ ትክክል። ለዛ እኔም ሁሉንም ሰዓት አዳምጣለሁ አላወራም ምናምን አላችሁም፣ ግን በቃ ተማሩ። በተለይ እንደዚህ ሂስትሪ በተለይ ጥሩ አስተማሪ ካላችሁ በደንብ ትኩረት ሰታችሁ ተማሩ። የዛኔ ለፈተና ስታጠኑ ምንም አትቸገሩም፣ አዲስ ነገር አይሆንባችሁም። እና ለራሳችሁ ነው ስራውን የምታቀሉት። እዛ የክላስ ውስጥ እንደዛ ነው። ግን ሌላ ደግሞ እዚህ ጋር ማወቅ ያለባችሁ ነገር ባላንስ ማድረግ ይቻላል። ግዴታ እንደዚህ ማጥናት ምናምን ስላለባችሁ ሌላ ሌላ ነገር ማምለጥ የለበትም። ከዘጠኝ እስከ 12 በጣም ማለት እኔ እንጃ ተመልሶ አይገኝም የሃይስኩል ላይፍ አይደለ? ለዛ ፈታም በሉ እንደዚህ። በተለይ 12 በጣም ቆንጆ አመት ነው የሚሆነው፣ እንደ ጊዜዎች አሉ ምናምን። ለዛ ረፈት ነው ከጓደኞቻችሁን ጋር ጊዜ አሳልፉ፣ ብቻ ሰዓት እሱ ብቻ ነው፣ ሌላ ምንም አይደለም። ከዛ አሁን የእያንዳንዱ ሰብጀክት ልንገርህ። ያ እኔ የምወደው ፌቨራይት ሰብጀክቴ ሂስትሪ ነው። ሂስትሪ በጣም ነው የምወደው እና ሳጠና እኔ በቃ የሆነ ታሪክ አለ የምታነባው እንደ ትምህርትም አልቆጥረውም እኔ እና በቃ ቁጭ ብዬ እንደውም ለጥናት እንዳይመስለኝ አልጋ ላይ ወጥቼ ምናምን ነው ራሱ ማጠናው። በቃ ማታ ማታ ልተኛ ስል ምናምን አይነት ነው ማጠናው። እና ሂስትሪ ኢንተረስት ነው የሚፈልገው እና እስካሁን ልጠሉት ትችላላችሁ። እኔ በጣም ላይ አሁን ይህን አመት ጓደኞች ጋር ስናጠና ሳስጠናቸው ምናምን ሂስትሪ እኮ አንወድም ነበር ግን ወደድን ምናምን ይሉኛል እኔ ስለማስጠናቸው። እና እንደ ታሪክ አድርጎ ማየት ነው። ምንም ማለት ሰው ሊጠላ አይችልም ሂስትሪ። ማን ተረት ተረት ነገር ማን ይጠላል? እውነት ነው አይደል? እንደዛ ነው በቃ።
እና ሂስትሪ እንደቃ ግን ለሱም ያስፈልጋል ሰራችሁ እንግሊዘኛ አይደለ ተመርጡ ያ ያ እና እኔም እንግሊዘኛ ቻለሁ ያስባለሁ ግን በጣም ብዙ ማላቃቸው ቃሎች አሉ በተለይ ሂስትሪ ራሱ ብዙ ተርሞች አሉት በጣም መመራመር ያለብን ለዛ ዋናው እሱ ነው በቃ ደግሞ የአዲስ ካሪኩለም አስራት ያክፍል በጣም ከባድ ከባባድ እንግሊዘኛ ነው የሚጠቀሙ ያ ለዛ እሱም በደንብ ሁሉንም ቃላት ሰርች ያረጋችሁ በቃ እያንዳንዱ ሴንቴንስ እየገባችሁ ለፉ እንደዛ ሲሆን እንደ ታሪክ ስትይዙት ሲጃ መቼም አይጠፋችሁ አሁን እና ጓደኛዬ ስናጠና ምን እናረጋለን እንደዚህ ስለ ሰው ከሆነ ለምሳሌ እስኪ ምን አይነት ነበር እናም ብለን ጉግል ላይ ገብተን ሰርች እናረጋለን ፊቱን እናውቀዋለን ምናምን እንደዛ ሲሆን በቃ ጉግል ላይ ሰርች ሳረጋቸው ምናምን ትንንሽ ፋክቶችም ይመጣሉ አብረው ነራሽም በሽም አይራሳችሁ በቃ ወሬ ነው እኔ አሁንም ማስተዋስ ብትለኝ አስተዋሳለሁ ኦኬ እዛ ተረት ተረት አርጉት ነው ትስሪ ትስሪ በጣም ቆንጆ ትምህርት ነው እሺ እዚህ ጋር ጥያቄ አለኝ ኖት ታውጪ ነበር በመታጠኝበት ሰዓት አዎ ስለሱ ልንገር ኖት እኔ ኖርማሊ ማውጣ ሰው አልነበርኩ ኦኬ ከዛ ግን 12ኛ ክፍል አምና የተፈተን ነግረውኝ በቃ ግዴታ ያስፈልጋል ምክንያቱም አራት አመት ነው ከዘጠኝ እስከ 12 ነው እና በጭራሽ አሁን ፈተና ሲደርስ ሪቫይዝ ላድርግ ስትል አራቱን መጽሐፍ ስታገላብጥ አትገኝም ለዛ በቃ አጠር አጠር አድርጎ አንድ ሁለት ደብተር ሂስትሪ በጣም ብዙ ስለሆነ አንድ ሁለት ደብተር ይበቃቸዋል ለሂስትሪ ነው እኔ አንድ ያለ እና ግን 12ኛ የጀመርኩት መጨረሻ አንድ ሁለት ወር ምናምን ሲቀረው ነው ኖት ራሱ ማጣት የጀመርኩት ግን እንደዛ አድርጉ እያልኩኝ አይደለም ቀድማችሁ ብታወጡ ጥሩ ነው እሺ ከዛ ወደ ጂዮን ሂድ ጂዮም እወዳለሁ ማለት እንዲህ እስቲ በፍቅር ባይሆንም እወዳለሁ እና ጂዮም እንደዚህ ብዙ የማፕ ነገሮች አሉት አይደለም ማክን በጣም መረዳት አለባችሁ የሆነ እንትን ነበረኝ እኔ የሆነ እንደዚህ በፖስተር ነገር የማክ ትልቅ ይዋል አይደለ እና በቃ የሆነ አገሮች ሲጠሩ ምናምን አሀ እዚህ ውስጥ ነው ምናምን ይያልኩኝ ስለ ሼፕም ሲበራ ምናምን ጆ ማፑን አንደርስታንድ ካረጋችሁት ምንም ቀላል አይጠፋም እና ማክ በጣም ይጠቅማል በደንብ አውቁት በቃ እኔ በሱ እንደውም በጣም አለምን ታቃላችሁ የታገሪቱ ጋር እንደሆነ ምናምን በጆ ኦኬ ና ጆ ዲቴይላም ፈተናም ላይ ማትሪክም ላይ በጣም ዲቴይል ነበር የመጣው ና ሁሉንም ቃል ምናምን ብታነቡ ጥሩ ነው በጣም መስቀል ከሆነ ሀሳቡ ኦኬ ከዛ ሌላ ማንተርታለህ ማትስ ነው አዎ ግን እዚህም ላይ ኖት ስታወጭበት የነበረውን ቴክኒክን ብትነግሪያቸው ደስ ይለኛል የጂኦግራፊ መቼም ነጣው ተሻል ወይ ሰላጣሽ? አጥቻለሁ መጨረሻ ላይ ለሁሉም ትምህርት ነው ሰላጣው። እኮ መጨረሻ ላይ ማለት ኖት ሳታውጪ ነበር ለኢንትራንስ ታነበይ ነበርው ሊቀርብ ሲል ኖት ማውጣት ጀመርሽ ወይንስ አጥንተሽ ሲገባሽ ነው እንደ ሰማሪ ነገር ያረክሽ ያወጣሽ ነበር? ለሂስትሪ ያው ለያንዳንዱ ሞክ ማጥናት እንዳለ ሆኖ ማለት ነው ሰባት ሞክ አለ ሞዴል። ያ እና ለያንዳንዱ ሞክ ያው ከዘጠኝ ጀምሮ ነው የሚያመጡት ምናምን ምናምን ለዛ አጠና ነበረ ለዛ አይዲያው አለኝ ግን የማትሪክ ጥናት ስጀምር እየጻፍኩ ነው የጀመርኩት በቃ አንድ ፔጅ ነገር እረዳና እጽፋለሁ አንድ ፔጅ እረዳና እጽፋለሁ ተረድተሽ ነው ግን የምታወጪው ማለት ነው ዋናው ነገር የገባሽ ነው አሪፍ ኖት በማውጣት ብዙ ይሰሳታል እንትን መሆን የለበትም ማለት እያነበብከው የምጽፈው ከሆነ ያ በጥቅላት እያያዝከው አይደለም እያስቀመጥከው ነው ዝም ብለህ ያ ያ ለዛ ብዬ ነው እኔም ገብቶሽ ግን ስታስቀምጪ አሪፍ ይሆናል ገብቶሽ ሰማራ ስታረጊ አሪፍ ነው የሚሆነው እሱም ደግሞ ለማረጋጋት በራሳቸው ቋንቋ ይጻፉት በቃ ያ ስም አሪፍ ቤስት ሐሳብ ነው አዎ በማይረሱት ከዛ ደግሞ ገብቶሃል ማለት ነው ያ ተከክ እሺ ሌላ አሁን እንደዛው ነው ጆም ተረድቼ ኢኮኖሚክስ ሳ ኢኮኖሚክስ እንትን ነበረ አመቱን ሙሉ ለፈተናዎቹ ለሞኮቹ ሳጠና ነበረ እዛ አንድ አመት አይደል እቺ የመጣችሁ ያ
ለዛ ሷ ሪላቲቭሊ ትንሽ ነበረች እና እኔኛው በጣም የሆነ ሰዓት ላይ ማትሪክ የማትሪክ ጥናት ከግማሽ ሴሚስተር ጀምሮ እንትን እላለሁ ብዬ ነበረ። ኦኬ አጠናለሁ ብዬ ነበር በቃ የማትሪክ በስርዓቱ ነው እና እንደዛ አላረኩም እና በጣም አሰገኝ ይሄድኩበት ያለው መንገድ ከዛ ከጓደኞቻችን ጋር ተነጋግረን በብር አደረግነው ሁላችንም እየሰነፍን ስለነበረ ማለት ነው እና በጣም የሚረዳችሁ ሀክ እዚህ ጋር እሺ በአንድ ሳምንት ውስጥ ይሄን ያልጨርሳለን ተባብለን ሁላችንም ተነጋገርን አራት ሶስት ምናምን ከዛ እኔ ኢኮኖሚክስ በአንድ ሳምንት ውስጥ ኖት አውጥቼ በሙሉ ጨርሳለሁ አልኩ ከዛ ያው እየተረዳ ማለት ነው ከዛ አለበዛ ያንን ካላረክ ያው ተማምነህ ያንን ካላረክ የብር ቅጣት ነበረው ኦኬ እና በቃ ግዴታህን ታጠራለህ እንደዛ ሲሆን እውነት ነው ያ እኔ አሁን በቃ እንደዛ አጥንቼ አላውቅም በእውነት ያንን ብላለሁ በላስ ይይ እንደዛ አላውቅም እና በጣም ጥሩ በጣም ስንፍና እንትን የሚላችሁ ከሆነ የሚያስቸግራችሁ ከሆነ ከጓደኞቻችሁ ጋር በደንብ ታምናችሁ ማይሆን አይነት ብር ሆነ 1-2000 ምናምን አይነት ብር አለ አይደለ በቃ ከዛ ግዴታችሁ ላይ ጥራት ይሆናል በጣም አሪፍ እና ኢኮ እንደዛ ነው አጥንቼ የጨረስኩት ኦኬ ኖት አውጥቼ ጨረስኩ ከዛ ለማትሪኩ ሪቫይዝ አደረኩኝ በቃ እሺ የእንትነሳ ማስ ኢንግሊሽ አፕቲቲዩድ ማስ አሁን ማስ እኔ ማስ ነው በቃ የሚከብደኝ ማልወደው ትምህርት ሌሎቹ ደህና ናቸው ሁሉም ደስ ይለኛል እና ማስ በጣም ፕራክቲስ የሚፈልግ ትምህርት ነው አይ ቲንክ ሁለት አይነት ሰዎች አሉ ማስ በጣም በቃ ዝም ብሎ የሚገባቸው እና ማስ ከሞከሩ የሚሰሩ እና እንደዛ ማትስ ከመከክ መሰራ አይነት ሰው ኩንክ ማለት ያን ያህል ማይገባ ሰው ኩንክ ቀን በቀን ፕራክቲስ መደረግ አለበት በጣም በቃ ፕራክቲስ ካረከው ያቅተው ማንም ሰው ያቅተዋል ብዬ አላስብም ግን ቀን በቀን ፕራክቲስ መደረግ አለበት እና እኔ ደግሞ በቃ ትምህርቱን ማልወደውም ደግሞ አጠናኔ ፈተና ሲደርስ ትንሽ ልቤ ፈራ ማለት ሲጀምር ነው ማጠናው ግን የዛኔ በስርዓት ነው እኮ ማጠናው ግን በቃ አሉ አይደለ ኤቪዴም ያጠኑ ሰዎችም አሉ ከዛ ላስት ሚኒት አጥኚዎችም አሉ እና እኔ ላስት ሚኒት አጥኚ ነበር ነኝ እና ሁሉም ሰው ይለያል እንደኔ ሆኑ እያልኳቸው አይደለም ግን እኔ ይሰራልኛል እና እኔ ላስት ሚኒት አጥኚ ስለሆንኩኝ ከማትስ ጋር አብሮ አልሄደልኝም እና ለዛ በጣም ሲደርስ ነበረ ማትስ ማጠናው ግን ለሱ ትንሽ ሞር ሰዓት እንትን ነበረ እመድብ ነበረ ማለት ከፈተና አንድ ሳምንት በፊት ከሆነ ማትስ እንትኔ ስለዚህ ያኛው እኛ ሳናጠና እንጠላዋለን ብለን የተወነው በኋላ ነጥባችን ስለሚያወርድብን አንቺ እንዳልሽው ከሌሎቹ እኩል ለማምጣት ወይ ጥሩ ውጤት ለማምጣት ቀድሞ መጀመር ሰፊ ሰዓት ለዛኛው መስጠት አሪፍ ነው። አሪፍ ሐሳብ ነው። በጣም ቆንጆ ነው። ማከባር ነው የሚሆነው። ያደክማል ግን በቃ አይዞህ ታንዳውናት። እንግሊሽና ኤስኤቲስ እንዴት ነበር? አሰጠኝ ነበር። እንግሊሽ ብዙ አላጠናም። እንግሊሽ ጥሩ ነው የሚያስተምሩን ትምህርት ቤታችን እና ዛሬ እናም ግን ፈተና ለክ አሁን ነገ ከሆነ ፈተና እኔ ከዛ አንድ ቀን በፊት የሚመጣው ነገር ስለሚታወቅ ዩቲዩብ ላይ ገብቼ ምናምን ለምሳሌ ስለዊሽ ከሆነ ዊሽ እንዴት መጠቀም እንዳለብን ስለዊሽ ዩቲዩብ አያለው እና እንግሊሽ በጣም መጠናት ያለበት እንትን ነው ምን ምልክቶች ነበር የሚባሉት ይሄ ሁለት ነጥብ ምናምን እነሱ በጣም እነሱ በጭቅላታችሁ ልታውቋቸው አትችሉም ግዴታ ነው ያለባችሁ። እነዚህ የጥያቄ ምልክት ሲሆኑ ፉል ስቶፕ የሚገባበት ኮማ ምናምን እነዚህ አይነት ቦታዎች አይደሉ ያልሽ? እነሱ ሆኖ ግን የሆነ አስሮታክ ላይ ከባባድ አሉ። ያ ስለጣጣለበት። እሺ ፓራግራፍ እንዴት ነበር ሲሰራ የነበረው አንቺ? ፓራግራፍ እኔ በልምዴ ነው እንትላሉ። አንደኛ የኢትዮጵያንቺ ፈተና ከባድ ነው እዛ ፓራግራፍ ለዛ በሱ ተለማመጅበታለሁ ግን መጽሐፍ ማንበብ በጣም ይረዳል። ለሌላው ትምህርትም በቃ የምትወዱትን ፊክሽን ማለት ኢንትረስት በሚያረጋችሁ ነገር እንግሊዘኛ ነገሮች ብታነቡ በጣም ጥሩ ነው። ከሱም ሂስትሪም
ነው ቶሎ የሚገባችሁ እንግሊዘኛችሁን በደንብ ስትላመዱ ስታነቡን ፈጣን ትሆናላችሁ ምናምን ከዛ በደንብ ፊክሽን መጀመር በጣም እንትን አለው እመክራለሁ እና ደግሞ ደስ የሚል ነገር ነው ደስ ይላል ፊክሽን ማንበብ እንግሊዘኛ ለዛ እሱ ለፓራግራፍ በቃ አሪፍ እሺ ኤሴቲሳ ኤሴቲ ያደርሰናል ኤሴቲ ተጨናንቂ ነበር ወደ መጨረሻ አካባቢ በጣም ላስት ሚኒት ሆኜ ማለት ነው በጣም ገፍቼው እና ኤሴቲ አንድ ሁለት ሶስት ቀን አንድ ሳምንት ቢበዛ ላስት ዋስ ሚኒት ያክል ግን ከሱ በፊት የዛኔ ነው ማጥናት የጀመርኩት ጥናትም አይባልም በቃ ጥያቄ ነበር ሰራኝ ነበረው እንግሊሽን በራሴ ተማምኜ ነበረ ማሱ ነው ከዛ ማሱን የመጡትን ጥያቄዎች አየኋቸውና ዩቲዩብ ላይ ምናምን የእሱ አይነት ጥያቄዎች ሰርች አደረኩኝ ዩቲዩብ ላይ ያየው ሳይ ፕሮባቢሊቲ ምናምን ከሆነ ዩቲዩብ ላይ በነፍስ ለፕሮባቢሊቲ ያየው ጥያቄ ደጋግሜ ሰራው ከዛ በላይ ምንም አላደረኩም አንድ የሶስት ዓመት ፈተና ወደኋላ ነው የሰራው እሺ አሪፍ ምን አይነት ዩቲዩብ ነበር ስትጠቀም የነበረው ለተማሪዎች አሪፍ እንዲሆን ዩቲዩብ ኔም ፊት ለፊት የመጣልኝን ነበረ ስጠቀሚ ነበር የፈረንጅ ሊሆን ቻል የአበሻም ሊሆን ቻል ግን ሂስትሪ በጣም በጣም የጠቀመኝ ፕራክቲካል ድሪም ይባላል እና የአስራ አንደኛ ክፍል ኦልሞስት ሙሉ አለው በስማ በቃ የሆነ ሰዓት ላይ እየደረስኩኝ አልነበረም ጥናት አልጨረስኩም ነበረ እና በቃ እሱን ቪዲዮ ሲያየው ግብት ነው የሚላችሁ መቼ ማትረሱት በቃ ለምን እንደ ታሪክ ነገር አድርጎ ስለሚነግራችሁ ማለት ነው ቡም በአማርኛ ስለሆነ ኦኬ ፕራክቲካል ድሪም ያ ዛሬ ያልቼክ ያረኩት ነበር እንደውም አሪፍ እሱ ይጠቅማቸዋል ኤስኤቲ ምታስታውሹ ይላል ለኤስኤቲ ለኤስኤቲ ማይ በቃ ሆነ ቶፒክ ሳገኝ ቶፒኩን ሰርችና ለሚመጣልኝ ከዛ አው ይመጣልኝ ለፈረንጅ ነው በብዛት በጣም አሪፍ በጣም አሪፍ ነው እንግዲህ ተማሪዎች የሰሙ ነው ሂስትሪን ፕራክቲካል ድሪም ማለት ላልሽ አቀደም ቼክ ያረኩት ነበር ሶሻሎች ደግሞ ዘ ሲክሬት ይሉኝ ነበረ መሰለኝ ከተሳሳትኩ ምን? አዎ ትክክል ሳይንሶች ዘ ሲክሬት ይሉኝ ነበረ ካልሳሳትኩ እኛ ግን አሁን እንትን ላይ ሶሻሎችንም መስራት ጀምረናል አሁን ሂስትሪም ለምሳሌ ቅድም ከጠቀሻቸው ውስጥ ሂስትሪም ጂኦግራፊም አንቺ በምትዩ መልክ የሚያስተምሩ መምህራኖች አሁን አመጣናል እያንዳንዱን ነገር ለምሳሌ እንግሊዘኛ አስቸግራል ብለሽ ነበር አይደል የስትሪ በም ተጠኝበት ሰዓት እያንዳንዱን ነገር እየተነተነ የሚያስተምር እንደውም ለብዙ አመታት የስትሪ ፈተና በማውጣት ውስጥ ሲሰራ የነበረ ሰውዬ አሁን ከኛ ጋርም ጀምሯል አሪፍ ነው ተጨማሪ ግን ፕራክቲካል ድሪምስ የሚልም ተማሪዎች እንዲያውት መክራለሁ በአጠቃላይ ግን እሺ ይሄን ጨረስን አሁን ደስ ተጠኛቸው እንደነበረ ከጨረስን ካንቺ ተረዳውት እንግዲህ አሁን የነ ዝም ብሎ ጭንቅ ብሎ ያነበበ የሚውል አይነት ተማሪ አይደለሽም እንደተረዳውት ትክክል ነኝ ከጓደኞች ጋር መዝናናት ምናምን አለ አሁን እሺ ግዜሽን ከጓደኞች ጋር የነ ሰዓት ታሳልፊያለሽ ትምህርት ቤት ታሳልፊያለሽ ስትገቢም ደግሞ ታጠኛለሽ ብዙ ደግሞ የሚያጠና ተማሪ ደግሞ አለ ካንቺ በለጠ ያጠና ተማሪ አለ ግን ደግሞ ምናልባት ውጤቱ ካንቺ በታች ወይም ያላለፈ ተማሪም አለ ምንድነው እስኪ የኔን የተለየ ነገር ብለሽ የኔ የተለየ ነገር አለ ብለሽ የምታስቢው ነገር ምንድነው ፈተና አይጨንቀኝም ፈተና አልፈራም አንሱ ምራዳኝ መስኛል ዘራቢ ስለምሰራ አንድ ኮንፊደንስ ማለት ነው ኦኬ አው እሺ ከዛ ኮንፊደንሱ ደግሞ የሚመጣው በራስ እርግጠኛ ከመሆን ነው ማለት እኔ እንትን ስል ፈተና ላይ ስቀርብ በቃ የቻልኩትን በሙሉ እንዳጠናሁኝ አውቃለሁ እስከ መጨረሻ ሰዓቷ ድረስ አጠናለሁ እኔ በቃ ምክንያቱም ምንም እንዲቆጨኝ አልፈልግም የቻልኩትን በሙሉ ማድረግ እፈልጋለሁ ለምሳሌ የማትሪክ ሰሞን የማትሪኩ ዕለት ራሱ ለሁሉም ሰው ላይ ሰራ ይችላል ይሄ ግን የማትሪኩ ዕለት ተማሪዎቹ ምሳ ሊበሉ ሲሄዱ እኔ ቁጭ ብዬ ሳጠና ነበር ኦልሞስት ሙሉን ደግሞ የማትሪክ ሰሞን አይጠናም ምናምን ይባላል እንዳትጨናነቁ የሚጨንቃችሁ ከሆነ ልክ ነው ግን እኔ ለሊቱንም ሳጠና ነበር ምናምን እና በቃ የቻልኩትን በሙሉ ስለመሞክር በቃ ይመጣ ይምጣ ከዚህ በኋላ የእግዚአብሔር ስራ እንደሚሆን አውቃለሁ እና በጣም ጸልያለሁ እሱም ይመስለኛል በጣም አሪፍ በጣም አሪፍ በጣም አሪፍ ነገር ነው ያካፈልሽ ያው ኮንፊደንስ ጸሎት አለ ኮንፊደንስ ደግሞ የምትችሉን ሁሉ አድርገሽ የማልችለው ነገር ደግሞ ምንም ማድረግ አልችልም ከሚል ሳቤ ከሌላው ተማሪ ተለየ ያደርገኛል ብለሽ አስበሻል ኦኬ ሌላ እንግዲህ ጓደኞች አሉኝ ብለሻል
በምታጠኝበት ሰዓት ያንቺ ዲሲፕሊን ምን አይነት ነው? ለምሳሌ ከመነካካት አለ ጓደኞች አሉ ይብለሻል ጓደኞች ጋር ማውራት ምናምን ይኖር ይችላል። በምታጠኝበት ሰዓት እንዴት ነው የምታደርጊው ይሄንን ነገር? በአጠቃላይ ከሶሻል ሚዲያ ጋር አንጻር እስኪ እንዴት ነበር አስተራጊ ነበር? ኦኬ ከሶሻል ሚዲያ ጋር እኔ እነሱ ለምናገር ይሄን ያህል ተጠቃሚ አይደለሁም የሶሻል ሚዲያ። ኦኬ ኢንስታግራም ምንም የለኝም። ስለዚህ በጣም ብዙ ዲስትራክት የሚያደርገኝ ነገር የለም። ግን ቲክቶክ አለኝ እና ቲክቶክ መጥፎ ነው። ፈተና ሰሞን እኔ እደልተዋለሁ ሲጀመር በቃ ራሴን ስለማውቀው። ምክንያቱም ፈልገው እኮ አይደለም ግን በቃ እንደዚህ ለጥናት ረፍት ራሱ ቆይ ትንሽ ልረፍ ብለህ ቲክቶክ ስትገባ ሳታውቀው አንድ ሰዓት ሁለት ሰዓት ያልፋል። እውነት ነው። እና ሶሻል ሚዲያ በጣም አፌክት ግን በጓደኞች አይቼዋለሁ በጣም መጥፎ ነው። እና ሶሻል ሚዲያ ማለት ሶሻል ሚዲያ ላይ የምታዩት ነገር ጭንቅላታችሁ ውስጥ ገብቶ ወደፊት የሚጠቅማችሁ ምናምን አይነት ነገር አይደለም። የሚጠቅማችሁ ጥናታችሁ ነው። እቺ ቴምፖራሪ ብቻ ደስታ ናት። እና ለዛ ቻለርት ደግሞ ጊዜ ይመጣል። ከማትሪክ በኋላ ረጅም መፍታለ ትላላችሁ ሁሉንም ሶሻል ሚዲያ ይጠቀማችሁ። ለዛ ነው የሚመክራቸው። በተለይ ፈተና ሲደርስ ሁሌ እንኳን አለማጥፋት ሁሌ አትጨናነቁበት፣ ግን ያስ ፈተና ሲደርስ ደላልቱት። አሪፍ። እሺ ስንት ሰዓት ነበር የምትወጡት ከክላስ? ጨርሳችሁ የምትወጡት ስንት ነበር? ከክላስ 9:30 9:30 ትወጫለሽ። ቤት ስትደርሺ ያው መክሰስ ምናምን የሚባል ነገር አለ። ከዛ በኋላ ተኝተሽ ነው ወይስ እንዴት ነው? ከዛ በኋላ ያለውን ታይም እንዴት አድርገሽ የምትጠቀሚው? የሌሊት ሰው ነሽ ወይንስ እንዴት ነው? እሺ ፈተና ሲደርስ ነው ማጠናው ብያለሁ። ሁለት ሳምንት ሶስት ሳምንት ሲቀር ሶሳንቱን ጋር በብዛት አይሆነት ልንገር በሳምንት ሲቀር ነው። ይሄ የክላሱ ነው የክላሱ ነው አይደል? አሁን ለኢንተራንስ አይደል ማለት ያ? አዎ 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 የማትሪክ ማረጃው ሳት። እሺ እና እንደዛ ሲሆን ልክ ፈተና ጨርሼ ያሉትን ሳምንቶች እዝናናለሁ። በቃ የቻልኩትን ያህል አርፋለሁ፣ ፊልም አያለሁ ምናምን ምናምን። ራሴን ሪዋርድ ማድረገው እንደዛ ነው። ኦኬ በቃ ያንን ሁላ ጥናት እንደዛ ሁለት ሳምንት በቃ ምንም እንቅልፍ ሳልተኛ ምናምን የለፋሁትን ልፋት ራሴን ራድ ማድረገው ልክ ፈተና ካለቀ በኋላ ሁለት ሳምንት ሶስት ሳምንት ከሳ በማለት ነው። ምንም በቃ ትምህርት ያለብኝም ምናምን አልመስልም። ኦኬ ግን በዛ ሰዓት በዛ ሰዓት በዛች ማላም ፈታ በምትይበት ሰዓት ግን በቀን የሆነ ሰዓት ታጠኛለሽ ወይስ አታጠኝም? ጭራሽ አላጠና። ኩዊዝ ካለ ብቻ አጠናለሁ። እሺ ለኩዊዝ ሳጠና ግን በጣም ሲሪየስ ሆኜ እንደ ትልቁ ፈተና ነው ማጠናለት። ኦኬ ግን ክላስ ውስጥም አዳምጣለሁ እሱ እንዳለ ሆኖ። ኦኬ ከዛ ያው በቃ የማጠናበት ሰሞን ሲደርስ ምንድን ነበረ ጥያቄ? ይቅርታ። ያ ከክላስ ስትመለሺ ከዛ ከክላስ ስመለስ ከዛ አዎ ቀጥታ ቤት እንደገባኝ ማጥናት አልችልም፣ ይደክመኛል ምናምን ምንም። በቃ ከበላህ በኋላ ጭራሽ እንቅልፍ እንቅልፍ ነው የሚል። ከዛ እተኛለሁ በብዛት ተኝቼ መነሳት ነው። ከዛ አዎ የሌሊት አጥኚ ደግሞ ሌሊት ብቻ ነው ማጠናው። በቃ ቀና ሌሊት ይጋጠማል። ቡና በጣም እጠጣለሁ። ጨጓራ ራሱ ሊያመኝ ይችላል የጥናት ሰሞን በጣም ስለምጠጣ። በቃ ሌሊት ተነስቼ ቤት ገብቼ ማታ ተኛሁኝ አይደለ? ከዛ አንድ ሶስት ሰዓት አራት ሰዓት ምናምን እነሳለሁ። ከዛ የቻልኩትን አጠናለሁ። አንስሪ ኤቭሪዴይ ይለያያል ስኬጁሌ። ለምሳሌ ማታ ተነስቼ ትንሽ አጥንቼ ተኝቼ ከዛ ደግሞ ወደ 11 ሰዓት ምናምን ተመልሼ ልነሳ እችላለሁ። ወይ ደግሞ እንደዛው ለነጋውም እችላለሁ ወደ 12 ሰዓት ምናምን ልተኛ እችላለሁ። ብቻ ግን ሌሊት ማጥናት በጣም ይሰራልኛል። የሆነ ነገር አለው ሌሊት የሚያስጠና በጣም አሪፍ። ኦኬ በክላስ ሳ እንዴት ነው ደረጃሽ? የክላስ ውጤትሽ እንዴት ነበር? አንደኛ ነው የምትወጪው ወይስ? አዎ አንደኛ ነው የምወጣው። አስተያየት ክፍሎች አይቀለድኩ ጊዜ አንደኛ ልወጣሁ ነበረ። ኦኬ ግን ሌላም ጊዜ አንደኛ ነው የምወጣው። ኦኬ የአንቺ ትሪገር ፖይንትም እዛ ጋር ነበር አይደል? አስረኛ ላይ ነበረ ስትበለጪ። ለተማሪዎችም ግልጽ እንዲሆን ዘጠነኛ ክፍል ላይ ብዙ መምህር መስማት አትወጂም ነበር። አስረኛ ላይ ከተበለጥሽ በኋላ ነው መምህር መስማት የጀመርሽው። በጣም አሪፍ። ብዙ ነገር አውርተናል አሁን።
ሌላ እስኪ ተማሪዎች የጠየቁት ጥያቄ ካለ። ኦኬ ለፈተና ስትገቢ ሁሉንም ቻፕተሮች ነሐክተሻቸው ነበር? ተረድተሻቸው ነበር ሁሉንም የአራቱንም አመት አማ ስድስቱንም ሳብጀክት? አዎ ማት ሲያልነኳቸው ነበሩ። በቃ እንዴ? ኦኬ ማለት በቃ ከብደኝ ማለት ነው። ግን ሌሎቹን በሙሉ ነካክቻቸው ነበረ። በጣም አሪፍ በጣም በጣም አሪፍ። እንዳረሳ ብዬ ጽፌ ነበረ ልንገር። እሺ እሺ ለተማሪዎች። እሺ እሺ ቀጥይ። ላንቺ ድሉ ልስጥ በቃ እንደውም ሂጂ። እሺ አንደኛው በጣም የሚጠቅማችሁ ነገር የጥናት ጓደኞች ያስፈልጋችኋል። ዮና እንደናንተ አብረው በቃ የሚለፉ ሰዎች ሞቲቬሽን ትደራረጉ። እኔ አሁን ብዙ ነበሩ። አንድ ጓደኛዬ ግን በጣም አለች ሁሌ ሞቲቬት የምንደራረግ። በቃ እሷም ሲሰለቻት ነው የምደውለው። ሊሰለቸኝ ለእሷ ነው የምደውለው። ማለት ሁሌ ሞቲቬትድ ሆናችሁ አትሰሩም አይደለ? የሆነ ሰዓት ላይ ይደክማል። ለዛ ጓደኛ በጣም ያስፈልጋል። በቃ ማንላላከው ነገር የለም። የጥናት ኮቶች፣ ጥናት ሞቲቬሽን ቪዲዮዎች ምናምን እንደዚህ በቃ ነቃ ብለን እንድንጨርስ ማለት ነው። እና ጓደኛ በጣም ይጠቅማል። አብራችሁ የምታጠኑ ከሆነ አብራችሁ ማጥናት ቆንጆ እና በቃ እንደዚህ የቅጣቱም የብሩ ምናምን ያልኩ ቅጣትም በምትቀብርም ባይሆን ቅጣት የምትቀጣጥም ከሆነ ጥሩ ነው። በቃ ጓደኛ ግን ቢኖራችሁ ጥሩ ነው። ሌላ ደግሞ እኔ እናንተ ከጠቀማችሁ ነው እንጃ፣ ግን በቃ በብዛት ሲያስጠላኝ እንትን ከፍት ነበር ዩቲዩብ ላይ ስተዲ ዊዝ ሚ የሚሉአሉ። ከዛም እንደሚያደርጉት ቁጭ ብለው እነሱም ያጠናሉ። ከዛ አብራችሁ እንደ ማጥናት ነገር ነው የሚሆነው ማለት ነው። ኦኬ ዩቲዩብ ላይ ምን ብለው የሚያገኙት የሚፈልጉ ልጆች? ስተዲ ዊዝ ሚ። ኦኬ እሺ። በቃ አልፍጠው እንደዚህ በቃ በጣም ያጠናሉ እነሱ እና በመሀል እንደዚህ ያጠና ሰልችቶ ቀና ብለህ ስታያቸው ሞቲቬት ያደርገዋል። እና ፖሞዶሮ ቴክኒክ ደግሞ በጣም ኢምፖርታንት ነው። ሀምሳ አስር ነው የማጠናው። አምስት አምስትም ከተመቻችሁ ሀያ አምስት ደቂቃ አጥንቶ አምስት ደቂቃ እረፍት ማድረግ ነው። ያንቺ ግን ሀምሳ ደቂቃ አጥንቶ ከዛ እረፍት አምስት ደቂቃ አስር ደቂቃ ምታርፊ አስር አሪፍ ነው። እና ግን እንትን ስታርፉ ቲክቶክን አሁን አትጠቀሙ ይባላል። ጭንቅላታችሁ ስቲል አክቲቭ ስለሚሆን ማለት ነው። ለዛ በቃ የሆነ ወይ ተንቀሳቀሱ ወይ የሆነ ስናክ ነገር ብሎ ምናምን ምናምን እንጂ ጭንቅላታችሁ እንዲሰራ አታርጉስ በእረፍታችሁ ሰዓት። አሪፍ ቴክኒክ ነው። እሺ ከዛ ኖትም በጣም ያስፈልጋቸዋል ብያለሁ። በዚህ ወይ ኖት ስጽፉ እንትንም ነው ለመያዝም በጣም ይረዳቸዋል። ትክክል። ሌላ ሁሉንም ነገር አንደርስታንድ ለማድረግ ሞክሩ። ብዙ ሽምደዳ ጥሩ አይደለም። በተለይ ይሄ አራት አመት ነው የሚመጣው። አራት አመት ሸምድዳችሁ ጥሩ አይመጣም። ለዛ በቃ ተረዱት። እንግሊዝኛውን ምናምን መርምራችሁ ሁሉን ነገር ተረዱት። የተረዳችሁት ነገር መቼም አይጠፋችሁም። ምክንያቱም ለካ እንደዚህ ነበር ብላችሁ ነው የሆነ ሰውን ወሬ እንደሚነግራችሁ ነገር አለ አይደል? እንደዛ ነው የሚሆነው። እና አንድ ከዚህ ጋር የሚጠቅማችሁ ነገር እውቀት ማያያዝ ነው። ምለው እንደምታደርጉት ለምሳሌ ሂስትሪ ስለ አጼ ዮሐንስ ከሆነ ስለ አጼ ዮሐንስ ከዚህ በፊት የሆነ የምታውቁት ነገር አለ አይደለ? ለዛ አዲስ ነገር ስታነቡ ኦኬ ኒኮን የማውቀው እንደዚህ ነበረ ግን እንደዚህ ነው እንደ እያላችሁ የሆነ ድሮ ከምታውቁት ነገር ጋር እያይዙት ወይ ከዚህ በፊት ካጠናችሁት ነገር ጋር እያይዙት ወይ ጂኦና ሂስትሪ እንደዚህ ብዙ ጊዜ ይነካካል። ጂኦደ እንደዚህ ብሎ ነበረ ምናምን ብሎ የሆነ ይገናኝላቸዋል። እና ለዛ እንትን አያይዙት በቃ እሱን አይ ቲንክ ኢምፖርታንት እኔ በጣም የሚረዳኝ ነገሮችን ለመያዝ ሁሌ አንደኛ እንደ እውቀት ነው የሚይዘው እንደ ሽምደዳ አይደለም። ሁለተኛ ደግሞ ሁሌ ከሆነ ነገር ጋር እያይዘዋለሁ። በቃ ቅድም እንዳልኳችሁ ፎቶቸውን ገብታችሁ እዩ ምናምን ምናምን በቃ እንደ ወሬ በቃ ሰው እንደሚነግራችሁ ወሬ ነገር አሉት። በጣም አሪፍ ነው። እሺ ሌላ ደግሞ አረጋለው ፕላን ማውጣት አለ አይደለም። ፕላን ማውጣት ግዴታ ነው። አሁን ሁለት ሳምንት ማጠና ስላችሁ ቀን በቀን ምን እንደማድረግ ኤቭሪቲንግ ፕላን አደርጋለሁ። ከዛ አደርጋለሁ ያልኩትን በሙሉ አደርጋለሁ። ላስት ሚኒት አጥኚዎች ሌሎች የሚጎዱት ይመስለኝ አደርጋለሁ ብለው አሁንም ወደኋላ ስለሚገፉት ፕሮክራስቲኔት ስለሚያደርጉ
ግን አደርጋለሁ የምትሉት ነገር አርጉ ለራሳችሁም ኮንፊደንስ ቢልድ ለማድረግ ጥሩ ነው አሪፍ በጣም አደርጋለሁ የምትሉትን አርጉ ፕላን አውጡና በቃ ክብድን ብላችሁ እንደምንም ይሁን በቃ ጨርሳችሁ ያላችሁት እና ዴዲኬሽን ያስፈልጋል እና ሌላ ደግሞ ማትስ በተለይ ማትስ ክላስ ማዳመጥ በጣም ያስፈልጋል ምክንያቱም ማትስ በጨረሻ ላይ ተደማምሮ ምንም ማታውቀው ነገር ሲሆንብህ በቃ ግራ ግብት ነው የሚለው ተስፋ መቁረጥ ነው የሚመጣው ትክክል እና ከዛ ደግሞ መሆን የለበትም ምንም የሚያቅተን ነገር የለም ተማሪዎች ስለዚህ በቃ ክላስ ውስጥ እያዳመጣችሁ የቀኑን ከተረዳችሁ በኋላ ስታጠኑት በቃ ትችሉታላችሁ የሚከብዳችሁ ትምህርት ራሱ ምን ማለት ነው ሌሎችም ሌላ ሂስትሪ ከሆነ የሚከብዳችሁ ትምህርት ለእናንተ ሂስትሪ ክላስ ውስጥ እየገደላችሁት ነው አሪፍ እና ደግሞ እንትን አለ ሁለት አይነት አጥኚዎች አሉ ነው የሚባለው አክቲቭ እና ፓሲቭ ሲነበብ ማለት ነው አክቲቮቹ እያነበቡት እየደገሙት ለራሳቸው አንደርስታንድ እያደረጉት እያያዙት ምናምን ነው የሚያጠኑ ፓሲቮቹ ግን በቃ ያነቡታል እና የያዙት ይወስዳቸዋል ከትንሽ ደቂቃ በኋላ ግን ይጠፋል እሱ ራሳችሁን ማድከም ነው ፕላስ አራት ዓመት ነው የሚመጣው እና ምንም የትም አያደርሳችሁም እሱ ስለዚህ በቃ አጠናለሁ ስትሉ ከልባችሁ ሙሉ ሀሳባችሁን እሱ ላይ አድርጋችሁ ጭንቅላታችሁ ላይ እየደጋገማችሁ የሚሰራላችሁ ያደረጋችሁ እና በግሩፕ ማጥናትም በጣም አሪፍ ነው አሁን የኛ ሶሻል ክላሳችን በጣም ነው የምንተጋገዘው በቃ ፈተና ሲደርስ ክላስ ውስጥ ቁጭ ብለን ምናምን ሁሉም ሰው ክብ ክብ ሰርቶ ያጠናል የሆነ ሰው እያጠና ሲገለግ እዛ ጋር እያጠኑ ከሆነ ኧረ እኔም ላጥና ኧረ እኔም እስኪ ልስማ ምናምን ነገር ብሎ ሰው ይሄዳል ምናምን በቃ እንደዚህ ክላስ ውስጥ እነ እንደዚህ ሞቲቬሽን ያለው ሰው ሲኖር ብዙ ሰው ይከተላል ለዛ ሶሻል ክላሶች እንደ ቡድን ሆናችሁ ብታጠኑ በጣም ተጠቃቀማላችሁ ምክንያቱም የኢትዮጵያ ፓረንት ሶሻሎች በሙሉ አልፈናል በጣም ይገርም ነው እና የረዳንን ነገር ነው የምነግራችሁ በጣም አሪፍ በጣም አሪፍ ነው እና አያቅታችሁ እንደዛ ማለት ፈልጋለሁ ምንም የሚያቅታችሁ ነገር የለም በጣም አሪፍ ነው በጣም አሪፍ ነገር ነው ያካፈልሻለሽው እሺ ሌላ ደግሞ ማስጠናትን ጥሩ ነው ማስጠናት ማለት በቃ ማስጠናት ፐርፌክት ነው ለማስታወስም በጣም ነው የሚረዳው ለማስተዋስም በጣም ይረዳል ሰው ማስጠና ለማስተዋስ በጣም ነው የሚረዳው አዎ እንደገና የሚያስጠናችሁት ነገር ማቼ ማትረሱት አትረሱት ምክንያቱም ለዛ ሰው እንዲገባ ብላችሁ በቃ በራሳችሁ አንደኛ ወደ ራሳችሁ መግባት አለበት ለሰው ለማስጠና ተከከለ እንደገና ጥያቄም ሊነሳ ይችላል ከዛ ሳይድ አዎ ለዛ በቃ በደንብ እየገባችሁ ነው የምታልፉት አሪፍ አሪፍ ማስጠናት እኔ የሆነ ሰዓት ላይ በቃ ማስጠና ሰው ራሱ ባጣ እናቴን ቁጭ አድርጌ ዝም ብዬ ለሳወራላት ነበር እና ለዛ እንደዚህ ታስጠኑትም ሰው ብታጡ የሆነ ሰው አስቀምጣችሁ አስጠኑ እና ዩቲዩብ ተጠቀሙ ያልገባችሁ ነገር ካለ ጉግል አድርጉት ሳይገባችሁ እንዳታልፉ ያለው በጣም አሪፍ እና ማትስ ጥያቄ መስራት ኢምፖርታንት ማትስ በቃ ጥያቄ ነው እንደዚህ ልምምድ ነው የሚያስፈልገው ትምህርቱ በትክክል እንጂ ከባድ ሆኖ አይደለም በትክክል እና ሌላ በቃ የቻላችሁትን ጣሩና ከዛ በላይ በቃ የቻላችሁትን ከጣራችሁ በኋላ ትሰሩታላችሁ ሲጀመር ከሰራችሁትም ግን እግዚአብሔር ለእናንተ ሌላ የተሻለ ነገር አስቧል ማለት ነው ለዛ በእናንተ በኩል የምትችሉትን ነገር በሙሉ ማድረግ ነው ያለባችሁ በጣም አሪፍ ፈተና ላይ አትጨናነቁ ምንም ማለት አይደለም ፈተና እና በቃ እንዳልኳችሁ ነው በራሳችሁ ሁሉንም ነገር የቻላችሁት እንዳደረጋችሁ ስታውቁ ይረጋጋልባችሁ ራሱ ግን ጸሎትም አድርጉ በጣም አሪፍ እና በቃ ዴዲኬትድ ሆኖ በጣም አሪፍ ጓደኛ ስንት ነበር ያመጣችሁ የትኛዋ እቺ በደንብ ልላላካላ ሞቲቬት እንድራረጋለን ምናምን እያልሽ ነበረ ሁለት ናቸው አንደኛዋ ሳይንስ ናት 480 ምናምን ያመጣችሁ አንደኛዋ ሶሻል ናት 520 ነው በጣም በጣም አሪፍ በጣም ጎበዝ ነች እሷም ከዛውት ምንድነው ማጥናት የምትፈልጊው ወደፊት እና ደግሞ እንዲያ አንደኛ እንድትወጪ ያደረገሽ ጥሩ ጥይት እንድታመጪ ያደረገሽ ነገር ምክንያቱ ምንድነው ነው ልፋቴ ይመስለኛል እኮ ገባኝ
እንደዚህ እንድትለፊ ያደረገሽ ሞቲቬትድ እንድትሆኝ ያደረገሽ ነገር ምንድነው? ኮዙ ምንድነው ነው እንዴ እንድታጠኝ ያደረገሽ ነገር? ኦኬ እንዴ ከድሮ ጀምሮ እንት ነበርኩኝ ብዙ ጊዜ አንደኛ ወጣ ነበር። ኦኬ እና እንትን በቃ ኮምፒቲሽን ሲመጣ እንደዚህ ሊበልጥ ሲመስለኝ በጣም እነሳሳለሁ። ኦኬ ኦኬ ለዛ በቃ አንዴ ስለለመድኩት ይመስለኛል። ኦኬ ወደፊት እንደማጣም ፈልገ ወደፊት መማር ፈልጎን አልወሰንኩም ገና። ግን እንትን ሌላ የሚጠቅማቸው ነገር ኮምፒቲሽን የሆነ የሚወዳደራችሁ ሰው ጓደኛችሁም ቢሆን የሆነ የሚወዳደራችሁ ሰው ይጠቅማቸዋል። በጣም አሪፍ ነው። ስለሰጠሽው ነገር ሁሉ እጅግ አድርጌ አመሰግናለሁ። በእኔ በበኩሌ የቀረ የምትይው ነገር ካለ ግን እድል ሰጥሻለሁ። ምንም የለም በቃ። በጣም አሪፍ። እግዚአብሔር ያክብርልኝ ነው ማለት ነው የምፈልገው። ሰላም። እሺ ቴንክ ዩ ኒ በጣም እሺ።